በእግዚአብሔር ቸርነት ተከታታይ የተመጣጣችን ርዕስ መጽሐፈ ምሳሌ የሚል ነው። የ14ኛውን ቀን ትምህርታችንን ነው የምንጀምረው። መጽሐፈ ምሳሌ ምዕራፍ 1 ከቁጥር 5 እስከ ቁጥር 10 ያለውን በጸሎት መንፈስ ሆነን እናነባዋለን። ጠቢብ እነዚህን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ምሳሌንና ትርጓሜን የጠቢባንን ቃልና የተሸሸገውን ነገር ለማስተዋል የጥበብ መጀመሪያ እግዚአብሔርን መፍራት ነው። ሰነፎች ግን ጥበብንና ተግሳጽን ይንቃሉ። ልጅ ሆይ የአባትህን ምክር ስማ፣ የእናትህንም ሕግ አትተው። ለራስህ የሞገስ ዘውድ ለአንገትህም ድሪ ይሆንልሃልና። ልጅ ሆይ ኃጢአተኞች ቢያባብሉ እሺ አትበል። ሁሉንም የምትይዝ ሁሉንም የምትገዛ ጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ቸርነትህ በምሕረትህ በይቅርታህ ብዛት የዛሬ ሰው ስላልከን ክብርና ምስጋና ለአንተ እናቀርብልሃለን። በቸርነትህ ጌታ ሆይ ለጠቢቡ ሰለሞን የገለጥክለትን የሕይወትን ምስጢር የኑሮውን ምስጢር ከአንተ ጋራ ከሰዎች ጋራ የመኖርን ምስጢር ለባሪያዎች ግለጽልን። እግዚአብሔር ሆይ ውስጣዊ ማንነታችንን ጠንካራ እንድታደርገው ሰርተ አበጃጅተህም እንድታቆመን አቤቱ ጌታ ሆይ እንለምንሃለን። በዚሁ ቃል ሕይወታችን በጥበብ ሕይወታችን በትዕግስት ሕይወታችን በማስተዋል የተገነባ ይሁን። ስለ ሁሉም ያንተ ስም ብሩክ ቅዱስ ይሁን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ስም ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር የአምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ሕይወትን ሲሰራት ከነመመሪያዋ ነው ያበጃት። ሁላችንም በየቀኑ ገዝተን ወደ ቤታችን የምናመጣቸው የመገልገያ ዕቃዎች ከሰሪው ድርጅት ከሰሪው ተቋም አብሮ የወጣ ወረቀት አለ። አጠቃቀሙ እንዴት መምሰል እንዳለበት የሕይወት ባለቤት እግዚአብሔር ነው። ሕይወትም የሚገኘው ከእግዚአብሔር ብቻ ነው። የሕይወት ባለቤት እግዚአብሔር ሕይወትን ሲሰጠን አጠቃቀሙን የሚገልጥ መመሪያ ሰጥቶናል። እሱ መጽሐፍ ቅዱስ ነው። ስለዚህ መጽሐፍ ቅዱስ ወይም የእግዚአብሔር ቃል የሕይወት መመሪያ ሰነድ ነው። ያለ መመሪያው አንድን ዕቃ ሰዎች በግምት ሊሞክሩ ይችላሉ። መመሪያው ግን ጊዜን፣ ጉልበትን፣ ኪሳራን ጭምር የሚያስወግድ ነው። እንደዚሁም ሰዎች በብዙ ፍለጋ ወደ ሕይወት አቅጣጫ ሊገቡ ይችላሉ። አንዳንዱ ከነ ትጥቁ አንዳንዱ ትጥቁን አራግፎም እውነት ላይ ሊደርስ ይችላል። የእግዚአብሔር ቃል ግን የተሰጠን ሳንለፋ በቀላሉ ሳንደክም በቀላሉ የሕይወትን ምስጢር እንድናውቅ ነው። ወገኖቼ አንድ ነገር እርግጠኞች ነን። ዛሬ እንደዚህ ተቀምጣችሁ መማርም ተምራችሁ ማስተዋልን ካልፈለጋችሁ ችግር የለው። የሕይወትን ትምህርት ግን አልፈልግም ማለት አይቻልም። የሰርክ ጉባኤን እምቢ ማለት ይቻላል። የሕይወትን ጉባኤ ግን እምቢ ማለት አይቻልም። ከሰርክ መምህራን መሸሽ ይቻላል። ከሕይወት ትምህርት ቤት ግን እንኳን መቅረት ማርፈድ የለም።
እግዚአብሔር አምላክ እግዚአብሔር አምላክ ነው። እግዚአብሔር አምላክ የት ቦታ ሲመጡ አቤት እንደሚያውቃል። እግዚአብሔር አምላክ የት ቦታ ሲኮረኮሩ እንደሚዝጉ ያውቃል። ስለዚህ ወገኖቼ ነፃውን የትምህርት ዕድል ከተጠቀምን እሰየው፣ ካልተጠቀምንም ግን በዋጋ እንማራለን። ዋናው መምህሩ አይሰለቸውም፣ መምህሩ አይታክትም። ግን የህይወት ትምህርት ውስጥ ስንገባ፣ የዋጋ ትምህርት ውስጥ ስንገባ ኮርሱን እስክንጨርስ ድረስ ብናለቅስም ሊቀጥል ይችላል። የተመደበውን ትምህርት እስክንጨርስ ድረስ ብናለቅስም ትምህርቱ ሊቀጥል ይችላል። እግዚአብሔር ግን መሐሪ ነውና፣ እግዚአብሔር ግን ይቅር ባይ ነውና የትምህርት ጊዜው እንደሚያሳጥራል ስሙ የተመሰገነ ይሁን። ስለዚህ እንደዚህ ቁጭ ብለን መማራችን ጊዜ ማባከን እንዳይመስላችሁ፣ እንደዚህ ቁጭ ብለን መማራችን ጊዜ ማጥፋትም እንዳይመስላችሁ። ሰባኪ ቆሞ የሚናገረው የመናገር ሱስ ስላለበት፣ እናንተ ቁጭ ብላችሁ የምትማሩት የመናገር ችሎታ ስለሌላችሁ አይደለም። የእግዚአብሔር መንግስት አሰራር እንደዚህ ስለሆነ ነው። የእግዚአብሔር መንግስት አሰራር እንደዚህ ስለሆነ ነው። ስለዚህ መጽሐፈ ምሳሌ እንዴት መኖር እንዳለብን የሚናገር መጽሐፍ ነው። ቤት የምንለውን ነገር ሲያስቡት፣ አንዱ ድንጋይ ላይ ተጭኖ ነው ያለው። ከስሩ ድንጋይ አለ፣ ከበላው ደግሞ ድንጋይ አለ። እሱን የተሸከመው ድንጋይ ከታች አለ፣ እሱን የሚሸከመው ድንጋይ ደግሞ ከላይ አለ። ግን ቤት ለመሆን አንዱ ድንጋይ አንዱን ከበድከኝ ካላለ ብቻ ነው። ዓለሙም ዓለም ለመሆን አገሩም አገር ለመሆን ቤቱም ቤት ለመሆን ወገኖቼ አንዳችን ለአንዳችን እንዳንከብድ መጸለይ ያስፈልጋል። አዎ ወገኖቼ እኛ አስለቅሰናል፣ በተራችን ደግሞ ልናለቅስ እንችላለን። እኛ ለሌሎች ሸክም ነበርን፣ በተራችን ደግሞ ልንሸከም እንችላለን። ስለዚህ የህይወት ተራ ሲመጣ የህይወት አደጋ አልመጣም። የህይወት ተራ ሲመጣ የህይወት አደጋ አልመጣም። እንደ ልጅ ይታሰብልን ነበረ፣ አሁን ደግሞ እንደ ወላጅ ማሰብ ጀምረናል። ይሄ ተራ ነው፣ ይሄ እድገት ነው ወገኖች። እንኳን ህይወትን የምታይ ሰፊ ምዕራፍ ይቅርና ቀኑ እንኳን ሲለዋወጥ ነው የሚውለው። 24 ሰዓት ቀኑ 12 ሰዓት ጨለማ አለው፣ 12 ሰዓት ብርሃን አለው። ከብርሃኑ ክፍለ ጊዜ ደግሞ እስቲ ይዩት። ከጠዋት ጀምሮ ወጋገን የምንለው አለ አይደል? ወጋገን የመቼው ነው? የንጋቱ ነው አይደለ? እንደው ወደ ማታ ደግሞ ስንሄድ ምን አለ? ጀንበር አለ። እመሃሉ ላይ ብዙ አለ። እመሃሉ ላይ ደግሞ ፀሐይ አናት ላይ የምትወጣበት ምን አለ? ቀትር አለ። ስለዚህ ቀኑ በተለያየ በፀሐዩ፣ በብርዱ፣ በደመናው፣ በብርሃኑ፣ በጨለማው ነው የሚውለው። ግን አንድ ነገር አስተውሉ። ቀኑ እንኳ ደመና ይጋርደዋል፣ ሌሊቱም ደግሞ ጨረቃና ከዋክብት ይወጡበታል። ስለዚህ ጨርሶ ብርሃንም ጨርሶ ጨለማም ሊኖር አይችልም። እግዚአብሔር እንደዚህ እያደረገ ህይወት እንዳይሰለቸን እያፈራረቀ ነው የሚያኖረ። ምስጋና ለእግዚአብሔር ይሁን። ወገኖቼ ታመን ካልዳንን የመዳን ደስታ የመዳን ስዕለት ሊኖር አይችልም። አተን ካላገኘን አቶ የማግኘትን ደስታ አብረን ነው የምናጣው። በህይወት ላይ ሁሉም ነገር
ሳትፈልጉት የሚቀርብላችሁ ከሆነ ወገኖች በጣም ተበድላችኋል። በጣም ተበድላችኋል። አንድን ነገር ማጣት፣ ያንን ለማግኘት መጣር፣ መድከም፣ ካገኙ በኋላ ደግሞ መደሰት፣ ይሄ በህይወት ውስጥ የማይገኝ ነገር ነው። ስለዚህ እግዚአብሔር ማጣትም እግዚአብሔር መቸገርንም ለህይወት ደስታ ቀምሞታል። ምስጋና ለእግዚአብሔር ይሁን። አዎ መጽሐፈ ምሳሌ ስለዚህ ነው የሚነግረን ወገኖቼ፣ ስለዚህ ነው የሚነግረን። ቤቱ ብቻ አይደለም ወገኖች ተሸካክሞ የቆመው። የንብ ዓለም ውስጥ ስትገቡ አንዱ በአንዱ ላይ ተነባብሮ ነው ያለው፣ ግን አንዱ ሲደፈጠጥ አታዩም። ፍጥረት በሙሉ ተሸካክሞ ነው የሚኖረው። ሰው ብቻ ነው የተሰለቻቸው። ሰው ብቻ ነው። ቤተሰቦቻችንን አስተውሉ። በጡረታ ደሞዝ ለነሱ እንኳን በማይበቃ ከአስራ ሁለት ልጅ ተርፎ እንደገና ደግሞ የዘመድ ልጅ ይሰበስባሉ። ጎደለባቸው አልጎደለባቸውም። ለምን? የሚኖረው በበጀት ሳይሆን በበረከት ነው። እኛ ገቢ አለን፣ በረከት የለን። እነሱ በረከቱ አላቸው፣ ገቢ ትንሽ ነው። እንደውም ልጆቻቸው ሲያድጉ ትምህርት ጨርሰው ሲመጡ ከዚህ ጽድቅ ሊያፈናቅሏቸው ብዙ ምክር ይጀምራሉ። ለምን እንጀራ ትቆልፍ ይላሉ። ለምን የመጣውን ሁሉ ትቀበያለሽ ይላሉ። ሁሉም በራሱ መኖር ይችላል ይላሉ። ይሄ ሁሉ ዘመን በመልካምነት ኖረው ልጆች ካደጉ በኋላ የመጨረሻውን ሊያከፉባቸው ይነሳሳሉ። ለምን ይመስላችኋል ወገኖች? ኑሯቸው እኮ ስለወቀሰን ነው። ኑሯችን እነሱን መሆን ስላቃተን ህይወታቸው ተግሳጽ፣ ህይወታቸው ሰባኪ ስለሆነብን እነሱም ያንን አቁመው አንድ አይነት ሆነን ለመረጋጋት ነው። ግን ወገኖቼ የምንኖረው በበረከት እንጂ በበጀት አይደለም። ተሸካክመን ተቻችለን መኖር የሚደንቅ ነው። ይሄ የጉንዳን ዓለምን ዝም ብላችሁ ተመልከቱ። ጉንዳን መንገድ ላይ ሲጓዙ አይታችሁ ከሆነ በጣም ቀጭን መስመር ነች አይደለ? ግን ከኛ የፍጥነት መንገዶች የሚበልጥ ነው ለነሱ። በጣም ሰፊ መንገድ ነው ለነሱ። አንድ ጉንዳን እና አንድ ጉንዳን ሲገናኙ መረጃ ተለዋውጠው ነው የሚለያዩት። አይታችሁ ከሆነ ትንሽ ቆም ብለው መረጃ ተለዋውጠው ይለያያሉ። እንዲህ አይነት መረጃ የመለዋወጥ ስርዓት በእኛም ሀገር የሚያደርጉ አሉ። ልክ ሲገናኙ ቆም ቢሉና ያለውን ነገር ተለዋውጠው ነው የሚለያዩት። ሁለተኛ የደከመ ጉንዳን ካለ ጉንዳን እሱን የሚያለውን ጉንዳን ተሸክሙ ነው የሚሄደው። አይከብደውም። ወገኖቼ ትከሻችሁን ካሰፋችሁ ኃይሉ ከእግዚአብሔር ነው። ኃይሉ ከእግዚአብሔር ነው። ምንም ቢሆን የወንድሜ ምንም ቢሆን የእህቴ ነገራቸው አይከብደኝም ስትሉ እግዚአብሔር ኃይል ይልካል። ለምን ስንል ትከሻችንን ባሰፋን መጠን ነው ኃይል ከሰማይ የሚለቀቀው። መጽሐፈ ምሳሌ ልብን ከሀገር የሚያሰፋ መጽሐፍ ነው። ዛሬ ሀገሩ ጠቦ ይመስላችኋል? ሀገሩ አይደለም የጠበበው፣ ልብ ነው የጠበበው። ልብ ከጠበበ ዓለም የወፍ ጎጆ ነው የምታህለው። ልብ ከሰፋ ደግሞ ጠባቡ ቦታ ደግሞ ብዙዎችን ነው የሚሰበስበው። ትልልቅ ህንፃ ገንብተው በዚያ ቤት ውስጥ ባል አለ፣ ሚስት አለች፣ እንደ ስንት ልጅ አለ የምታውቁት ነው። ሁለት ልጅ ነው ያለው፣ ግን ሰላም የለም። የማይታደርበት ብዙ ክፍል አለ። ታይቶ የማያውቅ ብዙ ቤቶች አሉ። አዎ ወገኖቼ፣ ጠባዩ ካነሰ ሰፊው ቤት ምን ይላል? ይጠባል፣ ይጠባል፣ ይጠባል። በገበታው ላይ እህሉ ይቀርባል፣ ምግቡ ይቀርባል። በየአይነቱ ልክ ምግቡ ሊቆረስ ሲል ነገር ይጀምራል። ሁሉም እየጣለ ይሄዳል። ለካ ማባያው ቃሪ አይደለም፣ ሰላም ነው።
ለካ ማባያው ሌላ ነገር አይደለም ወገኖቼ፣ ፍቅር ነው። ብዙዎች በረከታቸውን ያዩታል እንጂ መብላት አልቻሉም። ይህንን ዘመን ስታዩት ምን ታስተውላላችሁ? ያለውና የሌለው እኩል የሚጨነቅበት ዘመን ነው። ያለው የሌለው እንዴት የራበውና የጠገበ እኩል ይጨነቃል? እንዴት ሜዳ የሚያድርና እቤት የሚያድር እንዴት እኩል ይጨነቃል? አዎ ዘመኑ እንደዚህ ሆኗል። ከመቼውም ጊዜ ይልቅ ያለ ክርስቶስ ሕይወት መራራ ሆናለች። ለምን ይመስላችኋል ወገኖቼ? ዓለም ቲያትሯን ጨርሳለች። ድሮ ስንቱን ሸንግላ ታሳድረው ነበር ለአንድ ቀን ለአንድ ሳምንትም ማደንዘዣውን ተወጋው ነበር። አሁን ማደንዘዣው ልሰራ ብሏል። ዓለም ወደ ሀቁ መታለች። የሚመሩን የነበሩትን ታስታውሳላችሁ አይደለ? ስለ ብዙ ችግር ተወራ ተወራና አንድ ቃል ተናገሩ። እንግዲህ ኢትዮጵያን ለመታደግ እኛ መድኃኔዓለም አይደለንም አሉ። ስለዚህ የሚታደገው ማን ነው? መድኃኔዓለም ነው። ፖለቲካ አይታደግ ወገኖች፣ ምድራዊ ሰው አይታደግ። የሚታደገው እሱ ብቻ ነው። ስለዚህ ዓለም ድለላውን ማቁማለች። ሀቅ ነው እየተናገረች ያለችው ሀቅ ነው እየተናገረች ያለችው። ዛሬ ወደ ምድር የሚመጡትን መሪዎችን ስታዩ የእኛ መልክ ምን ያህል መክፋት እንዳያላችሁ፣ ምን ያህል አገር መምራት ቀላል ነው ወይ እስክትሉ ድረስ በኒውክለር የሚወዳደሩ ሰዎች፣ ልተኩስ እችላለሁ አልችልም የሚሉ ሰዎች ወደ ዓለም ብቅ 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 እያሉ ያሉት። ስለዚህ ዓለም ቲያትሯን ጨርሳለች። በሀቅ ነው እየተናገሩ ያሉት። በሀቅ ነው ስደተኛን የሚጠሉት። በሀቅ ነው የተራበን የሚጠሉት። በሀቅ ነው ዘረኝነታቸውን እየገለጹ ያሉት። ሽፍንፍኑ ሁሉ ተገልጿል እላችሁ። ስለዚህ ዓለም ቲያትሯን ጨርሳለች። ያለው መፍትሄ አንድ ብቻ ነው፣ እግዚአብሔር ብቻ ነው። ስንቱን እኮ ሞክረናል ወገኖች፣ ብዙ ሪዮተ ዓለም ሞክረናል። ሙከራ ካልቀረ ለምን ክርስቶስን አንሞክረው? ብዙዎችን ሞክረናቸው ተጋድለናል። አባት ልጁን ልጅ አባቱን ገድሏል አብዮት ብሎ። ይህ ሁሉ ለመጋደል ያስጨከኑን ርዕዮተ ዓለሞችን ካሳለፍን ለምን ክርስቶስን አንሞክረው? አሁን አዎ ወገኖቼ፣ ዓለም የድለላ ሰዓቷን ጨርሳለች። ስለዚህ ወደ እግዚአብሔር መቅረብ አማራጭ የሌለው ጉዳይ ነው። አማራጭ የሌለው ጉዳይ ነው ወገኖቼ። ወደ እግዚአብሔር ቤት ከመጣችሁ በኋላ መንፈሳዊ ሕይወትን ከጀመራችሁ በኋላ ጠንክራችሁ መጓዝ አለባችሁ፣ መጓዝ አለባችሁ። አንድ ጠላት ያለበት ሰው ውጊያ ከጀመረ በኋላ ቢያቆመው ለእሱ ነው የሚብስበት። ጠላቱን አነቃቅቶ ነው የሚቆመው። ጠላቱን አነቃቅቶ ነው ጀርባን የሚሰጠው። ስለዚህ ክርስትናውን ከጀመርን በኋላ በርትተን መቀጠል አለብን። አሊያ የጠላት በቀል ይመጣብናል። የነብርን ጭራ አይዙም ከያዙም አይለቁም ነው። ክርስትና ማለት እንደ ነብር ጭራ ውድ ነው፣ ርካሽ እንዳይመስላችሁ። እኛ እኮ ከክርስቲያን ቤተሰብ ስለተወለድን እኮ ነው፣ በክርስቶስ ከሚያምኑ ቤተሰብ ስለተወለድን ነው። በአርባ በሰማንያ ቀን ከሚያጠምቅ ቤተሰብ ስለተወለድን እኮ ነው ለእኛ ቀላል የሆነብን። ክርስትና ማለት በጣም ውድ ነው፣ በጣም ውድ ነው፣ በጣም ውድ ነው ወገኖቼ። በአስራ ስምንት ዓመቱ ግራ የገባው ወጣት ብታዩ ማንም ሳይሰብከው አንድ ነገር ያስባል። ወደ ተጠመቅኩበት እምነቴ ብመለስስ ይላል። ያልተጠመቀ ግን ማሰብ አይችልም ይሄን። ስለዚህ ያ የጥምቀት ብርሃን በውስጥ የማይጠፋ ከሆነ መንፈሳዊ አማራጭ ውስጡ አለ ማለት እኮ ነው። አማራጩ የሌለው ግን ከክርስትና ውጭ ያለው ግን ወደ ጥምቀት ልመለስ አይልም። ስለዚህ ክርስትና ቀላል የሆነብን በቀላሉ ስላገኘ ነው ወገኖች፣ በቀላሉ። የነብርን ጭራ አይዙም ከያዙም አይለቁም። ክርስትናን ከያዝን በኋላ መልቀቅ የሚብሰው ለራሳችን ነው ወገኖቼ፣ ለራሳችን ነው የሚብሰው። ክርስትና የሚለካው በስሜት አይደለም፣ በእውነት ነው።
ስሜትም አንዳንዴ ደስ ይላል፣ አንዳንዴ ደግሞ ይከፋል። እኔ እናንተን ማቃችሁ በመልካችሁ እንጂ በስሜታችሁ አይደለም። ምክንያቱም ስሜታችሁ ትላንት ለዛሬ የተለዋወጠ ነው። ኧረ ቅድም ለአሁን የተለዋወጠ ነው። ዘምር ዘምር አለኝ እንላለን አይደለ? ደግሞ አልቅስ አልቅስ አለኝ እንላለን። ስሜታችን ተለዋዋጭ ነው። የኢየሩሳሌም ነፋስ 12 እንደሚባለው የእኛም ጠባይ 12 ነው። መጨበጫ የለውም። ስለዚህ እኛ እንኳ የምንታወቀው በእውነቱ በአካላችን ነው እንጂ በስሜታችን አይደለም። መንፈሳዊ ሕይወትማ እግዚአብሔርማ እንዴት በስሜት ይለካል? በእውነት ነው የሚለካው። እውነቱ እውነት ነው። ሰለስቱ ደቂቅ ይህንን ያሉት አይደለም? አምላካችን ከነደደ እሳት ያወጣል። ባያወጣንም ግን አንሰግድም። ለምን? ለተፈጠረ ለፍጡር አንሰግድም። ለፈጣሪ ለእግዚአብሔር ነው የምንሰግደው። አዎ ወገኖቼ፣ ክርስትና በእውነትነቱ ካልያዝነው፣ በስሜት መለኪያ ከያዝነው ከባድ ነው። እስቲ የምንወደው ስብከት ምን ይመስላችኋል? እውነትን የሚያስጨብጥ ነው? ስሜትን የሚያነቃቃ ነው? ስሜትን የሚያነቃቁ ትምህርቶች ቁጭ ብለን ሁሉን የጨበጥን ያሰኙናል። ስንወጣ ግን እዛው ጥለናቸው ነው የምንወጣው። እዛው ወንበራችን ላይ እኛ ስንነሳ እነሱ ይቀራሉ። እውነት ግን ዘመናትን ያሻግራል። እውነት ከርሞ ይገኛል። ስለዚህ ክርስትናችሁን የእግዚአብሔርን ፍቅር በስሜት አትለኩ። በስሜት አንለካው፣ በእውነቱ እንለካው። መጽሐፈ ምሳሌ ስለዚህ ሁሉ ይናገራል። ቁጥር 5 እንሂድ። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ሰለሞን ጥበበኛ ነው። ልብ አድርጉ። ምን እያለኝ ያለው? አዎ ጥበብ ከእግዚአብሔር ተቀብያለሁ፣ ግን ገና እማራለሁ እያለኝ ያለው። ምክንያቱም ጠቢብ ጥበብን ይጨምራል አለ። ስለዚህ ጠቢቡ በየቀኑ ጥበብን ምን ይላል? ይጨምራል። በክርስትና ውስጥ ሶስት አይነት ጉዞ ነው ሊኖር የሚችለው። አንደኛ ወደኋላ መመለስ ነው። ሁለተኛ ባሉበት መርገጥ ነው። ሶስተኛ ወደፊት መራመድ ነው። ስለዚህ በክርስትና ውስጥ ሁለቱም አደጋ ነው፣ ወደኋላ መመለስም ባሉበት መርገጥም። ወደፊት መገስገስ ያስፈልጋል። ወደፊት መገስገስ ያስፈልጋል። ወደፊት ከምንገሰግስበት ነገር አንዱ ጥበብን ማለት ነው በመጨመርም ነው ወገኖች፣ በመጨመርም ነው። የምትሰሩት ስራ በበዛ ቁጥር እንደ ቀድሞ እንዲያመጋገባችሁ ይጨምራል። ምክንያቱም ወጪና ገቢ ካልተመጣጠነ ሰው ይወድቃል። የክርስትናው እድገት በጨመረ ቁጥር እውቀቱን መጨመር አለበት፣ ጥበቡን መጨመር አለበት። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ስለዚህ ወገኖቼ መስማት በመጽሐፈ ምሳሌ ውስጥ ዋጋ አለው። ምንን መስማት? ጥበብን መስማት። አለመስማት ደግሞ ዋጋ አለው። ምንን? ፌዝን አለመስማት። ፌዝን አለመስማት። ስለዚህ መስማት በጣም ዋጋ ያለው ነገር ነው። እኛ እንደ ቀላል ነው የምንቆጥረው ወገኖቼ፣ መስማት ግን በጣም ብርቱ ነገር ነው። ተኝተን የምናድረው ነቅተን የምናድረው በምንድን ነው? በመስማት ነው። መቼም ዛሬ ወገኖቼ እንደሚደንቅ ነው። ህዝብ ማለት ሁል ጊዜ እንደ መሪው ነው። በደርግ ዘመን ታስታውሱ ከሆነ ልጆች የሚጫወቱት ኮባ ታውቃላችሁ? ኮባውን ይከፋፍሉትና እንደ አንዴ በሩምታ ተኩሱ ነው የሚጫወቱት። ምክንያቱም የሚፎከረው እንደዛ ነበራ። አሁን ደግሞ ልጆቹ ሶፋ ላይ ቁጭ ብለው ማውራት ነው የሚፈልጉት። ለምን? ያን የሚመሩንም የሚያወሩ ናቸዋል።
ህዝብና መሪ መርፌና ክር ማለት ነው። ተሳስሮ ነው የሚጓዘው ወገኖቼ። ህፃናቱ ሁሉ ሳይቀሩ በተፈጥሮ ህግ መሪዎቻቸውን ይከተላሉ። መሪ በጎ ተጽዕኖ ባያመጣ እንኳ ክፉ ተጽዕኖ የማምጣት አቅም አለው። ሁሉም ሰው የሚያጠፋው ያቅሙን ያህል ነው። ለዚህ ነው ወገኖቼ አንድ መሪ ሲጸልይ እግዚአብሔር ወዲያውን የሚለመነው። ለምን? የብዙዎች አደራ በሱ ላይ ነው ያለው። በመጽሐፍ ቅዱስ ላይ እግዚአብሔር መሪዎችን እንደሚያከብር የምታዩት፣ መሪዎችን እንደሚያከብር የምትረዱት መሪ በሌለበት ዘመን ነቢያት አልነበሩም። የነገስታት ዘመን ሲያቆም ነቢያትም ያቆማሉ። ምን ይመስላችኋል? ነቢያት የሚላኩት ስለ ሽሮና በርበሬ ለማውራት አይደለም፣ ስለ ሀገራዊ አጀንዳ ለማውራት ነው። የቀይ የለበሽ ነጭ የለበሽ የገሌ ሚስት ገሌ ነች። እግዚአብሔር ለእንዲህ አይነት አጀንዳ ነቢይ ልኮ አያውቅም። ለሀገራዊ አጀንዳ፣ ለትልቅ አጀንዳ ነው የሚልከው። ስለዚህ የነገስታት ዘመን ሲያበቃ ነቢያትም ያቆማሉ። ከባቢሎን ምርኮ በኋላ ዝም ብላችሁ ስትመለከቱ እስከ ጌታ መምጣት ድረስ 400 ዘመን ነቢያት ያልተነሱበት ዘመን ነው። ዘመነ ካህናት ነው። ነቢያት በነበሩበት ዘመን ደግሞ እነማን ነበሩ? ነገስታት ነበሩ። ነገስታት በነበሩበት ዘመን ማን ነበሩ? ነቢያት ነበሩ። ነቢያቱ በቀጥታ ሄደው ነገስታቱን ይገስጻሉ። መሪው ግራ ሲጋባ መንገዱ ይሄን ይላሉ። ጠላት ሲበዛበት እግዚአብሔር ይዋጋልሃል ይላሉ። ዛሬ እንደዚህ አንኳኩቶ አይዞህ የሚላለው ወይ? ዛሬ እንደዚህ አንኳኩቶ መንገዱ በዚህ ነው የሚል የእግዚአብሔር ሰው አለ ወይ? ወገኖቼ ትልቅ ረሃብ ሽማግሌን መራብ ነው። አገር በቀኔ የምትሞተው ሽማግሌ ሲጠፋ ነው። ስለዚህ መውጫውን መግቢያውን የሚያሳዩ ነቢያትን እግዚአብሔር በዘመናት ይልካል። እነዚህ ነቢያት ካልተላኩ የእግዚአብሔር ተግሳጽና ምክር ብርቅ ከሆነ ያ ዘመን የቅጣት ዘመን ነው። ከመስማት ስለዚህ የምንሰማውን ነገር መጠንቀቅ አለብን ወገኖቼ። ያልሰሙት አይቆጭም አይደለም የሚባለው። አንዳንዴ የምንችለው መስሎን እሺ ቀጥል፣ በስመ አብ፣ አቤት አቤት እንላለን። እያጣጣምን ለሰውየው ነዳጅ እንሰጠዋለን። እሱ ይተኛል፣ እኛ ነቅተን እናድራለን። እማያስተኛ ነግረው ሰላም እደር ይላሉ የሚባል ነገር አለ። ማታ ላይ እማያስተኛ ነግረው በሰላም እደር፣ በሰላም እደር። እንዴት ይታደራል? እንቅልፉን ወስደውት፣ እንቅልፉን ሸኝተውት የምንሰማው በጣም ጠንቃቃ መሆን አለብን ወገኖች። በጣም እቺ ጆሮአችን ያታዋት የለ የዲሽ ቅርጽ እኮ ነው ያላት። አዎ፣ ስለዚህ ማስተካከል አለብን። እዚያ ዲሹ ሁሉም አይታይም አይደለ? አንዱ ነው የሚታየው። የማያስፈልጉት ደግሞ ይሰረዛሉ። ጆሮ ማጥለያ ያስፈልገዋል። እግዚአብሔር ወደ ጆሮ ሁሉም ነገር እንዳይገባ ኩክ የሚባል ዘበኛ ቁሟል። ማንም አያልፈውም። ያንን ወደ ህሊናችን ነገር እንዳይገባ መንፈሳዊ ኩክ ያስፈልጋል። የሚመክት ያስፈልጋል። ማጥለያ ያስፈልጋል። ያለ ማጥለያ የሚሰማ ሰው ይጎዳል ወገኖች፣ ይጎዳል። በሁለት ጆሮ የሚሰማው የእግዚአብሔር ነገር ነው። በአንድ ጆሮ ስትሰሙ በአንዱ ካላፈሰሳችሁ ከሰው ጋር መኖር አትችሉም። ጠቢብ እነዚህን ከመስማት ጠቢቡ የተናገረው ነገር አለ በሌላ ስፍራ ላይ፣ ጆሮ በመስማት አይሞላም። አይገርምም ወገኖች? የሰማነው በኪሎ የሰማነው በኩንታል ቢተመን ምን ያህል ነበረ? ጆሮ ሳታብ መጠኗን ሳትለጥጥ ብዙ ነገር ነው የምትሰማው። ጆሮ ከመስማት አይሞላም አይሞላም። ስለዚህ ወገኖቼ የምትሰሙት የምትፈይዱትን ነገር ነው፣ የምታጽናኑበትን ነገር ነው መስማት ያለባችሁ። ይሄ ብቻ አይደለም፣ የሚመለከታችሁን
ወደ እግዚአብሔር የማይመለከታችሁን ነገር ይዛችሁ ብትቀርቡ ይሄ አንተን አይመለከትም ነው የሚላችሁ። የማ ባይሆን ኖሮ የሚመለከተን የሥራ ድርሻ ባይኖረን ኖሮ ለአንዱ ሰው ሁሉ ጸጋ እግዚአብሔር ይለቅለት ነበረ። አንድ ጸጋ ነው ያለው። ስለዚህ ውጤታማ የሚሆነው በአንድ ቦታ ነው። መስማት ወገኖቼ፣ ምን እንድትሰሙ ተጠበቁ ይላል ጌታ። ምን እንድትሰሙ? ይልቁንም ያለንበትን ዘመን ስናየው ጥይት አይተኮስ። ያለንበትን ዘመን ስናየው ሰው እየወጣ እንደ እርስ በርሱ ጎረቤት የሚፋጅበት አይደለም፣ ንግግር ነው ያለው። አዎ ወገኖቼ፣ ጥይት አካልን፣ ንግግር ግን መንፈስን ይሰብራል። አንድ ነገር ግን ማመን አለባችሁ፣ ሞታችሁ ካልጠበቃችሁት የሚገላችሁ የለም። ስብር ለማድረግ አይደል የሚናገራችሁ? አለመሰበር፣ አለመጎዳት፣ ጠንክሮ መጠበቅ ያስፈልጋል ወገኖቼ። ምክንያቱም ሞታችሁን ለሚፈልጉ ሰዎች መድኃኒቱ አለመሞት ነው፣ አለመሞት ነው። የከረመ ልብስ ካላችሁ እሱን እያወጣችሁ መልበስ ነው። ደስተኛ መሆን ነው። እናንተ ስትለመልሙ ጠላቶቻችሁ መክሰም ይጀምራሉ፣ መክሰም ይጀምራሉ። መስማት በጣም በጣም ከባድ ነገር ነው። ቀላል እንዳይመስላችሁ ወገኖቼ። በዚህ በእንግሊዝ ሀገር ላይ አንድ የሚነገር ነገር አለ። ሰውየው ከአንድ ሀገር ወደ አንድ ሀገር ላይ ቤተ ክርስቲያንን ለማስተዳደር ቄስ ነው ይቀየራል። በዚያ ባጥያው ላይ የነበሩት ምዕመናኑ የምዕመናን ተወካዮች መምጣት ደስ ብሎናል፣ አንድ ነገር ግን ያስጨንቀናል አሉ። ምንድን ነው? አይ እንደው በዚህ ቤተ ክርስቲያን ሁሉም ምዕመን ጥሩ ነው፣ አንድ ሴት ግን አለች የምትበጠብጥ። አይገርማችሁም? የሚበዛው መልካም ሆኖ አንዱ ነው የሚጎላው፣ አንዱ በጥባጭ። መንጋው ሙሉ በረቱ ሙሉ ሰላማዊ ከብት አለ፣ አንዱ ነው የሚያምሰው። እኛ ስለሚጎልብን እንጂ ክፎች እኮ በጣም ትንሽ ናቸው። ቁጠሩ ብትባሉ በጣም ጥቂት ነው። ሰላማዊ ሰው የሚበዛው የፍቅር ሰው ነው የሚበዛው። ክፎች ግን ይጎሉብናል። ደግሞ አንዱ ምሳሌ ልንገራችሁ። በርሜል ሙሉ ውሃ እዚህ ጋር ቢቀመጥና ጠብታ መርዝ ጠብ ቢልበት የሚወራው ስለ ውሃ አይደለም፣ ስለ መርዙ ነው። ክፉ ስለሚጎላብን ነው። አንድ አለች፣ ከዚህ በፊት የነበሩ ሁሉ ተሸኝተዋል በእሷ እና ይህንን ምን ማድረግ ይቻላል? ይሄማ ቀላል ጉዳይ ነው፣ አይዞ አይዟችሁ አለ። ቀላል ጉዳይ ነው፣ አትጨነቁ። በዚህ ትችለዋለን፣ ግድ የለም። የመጣ ቀን ተዋወቀ። የመግቢያ ስብከት ሰበከ። ዮሐንስ ወንጌል ምዕራፍ 10 ስለ እረኝነት አስተማረ። ከዚያ በኋላ ሰሮተ ሕዝብ ሆኖ እየቀረቡ ምዕመናን ሲሰናበቱ እንኳን ደህና መጣህልን ያዘንብትልን ሲሉ ያቺ ሴት ወደ ጆሮ ቀረብ አለችና እንደ ዛሬ የሚያስጠላ ትምህርት ሰምቼ አላውቅም አለ። ወዲያው እሷ ነች አለ። የኔ በጣም ደህና ነኝ ብሎ ክፍ አድርጎ ሳማት። ባይሰማው ሳምንት ነግረዋለሁ። ሳምንትም እንደዚሁ ትምህርቱን አስተማረ አስተማረ አስተማረና ከጨረሰ በኋላ ሁሉም እየመጣ ሲሰናበት ቀረባለችና ሳምንት ተናድጄ ነበር፣ የዛሬው ደግሞ በጣም የሚያቃጥል የሚያስጠላ ትምህርት ነው። አዎ ልክ ነሽ እህቴ፣ ደመናው ይጨላለም ነው፣ ዝናብ ሊመጣ ነው፣ ቶሎ መሄድ አለብን። እንዴ ከማይሰማ ደንቆሮ ጋር ነው የምታገለው? ከዛ ቀን ጀምሮ አቆረች። ስለዚህ የምላስ አመድ ያለባቸውን የምናስቆማቸው በመመለስ ነው እንዴ? ጆሮ በመንፈግ ነው። ወረኛ የሚሞታው ጆሮ ያጣ ቀን ነው። ያ ቀን ቀብሩ ነው ወገኖች። ተሳዳቢማ ስትሰድቡት እኮ ሰምታችሁታል ማለት ነው። ባትሰሟት መልሱ። ደስ ነው ይነቃቃል። ዝም ማለት አልሰማውም ማለት ከመስማ ስለዚህ ጥበብን ከመስማት ጠቢብ እነዚህን ከመስማትም ጥበብን ጨምራል። እሸም ጥበበኞች በጣም ውድ ናቸው፣ ውድ ናቸው ወገኖቼ። ዛሬማ በጣም እየተወደዱ እኮ ነው ያሉት።
ትልልቅ ሽማግሌዎች የጥበብ ቃል የሚናገሩ ዛሬ ያለው ወገኖች አገራችን ስንት ፐርሰንት ነው ወጣቱ? ወደ 70 ነው ሰምቻለሁ፣ ወደ 70። ይህንን ባናሰላው መንገድ ላይ ወጣችሁ 20 ኪሎ ሜትር ብትጓዙ አንድ ሽማግሌ ላታዩ ትችላላችሁ። በጣም ያሳስባል ወገኖቼ። ሀገር ያለ ሽማግሌ የትላንትን ልምድ የማይነግር በሌለበት ሀገር መቀጠል ከባድ ነው፣ በጣም ከባድ ነው ወገኖቼ። እግዚአብሔር የሰጣቸው እድሜ የመሰደቢያ ርዕስ የሆናቸው ብዙዎች ሆናቸው። ሽበት አልተከበረም። ሽበት ምን ይመስላችኋል? የማይወልቅ ዘውድ እኮ ነው። ንጉሱ ዘውድ ደፍቶ ቢውል ማታ ያወልቀዋል። ካህን ዘውድ ደፍቶ ቢውል ከቅዳሴ ሲወጣ ያወልቀዋል። ሽበት ብቻ የማይወልቅ ዘውድ ነው። ይሄ ዘውድ አልተከበረም። ስለዚህ ሽማግሌዎች ያጣን ይመስላል። ጥበብን የሚናገሩ አንደበታቸው የሚጣፍጥ የህይወት ልምዳቸውን በአንድ መስመር የሚገልጡ እነኚህ የሚናገሩት ወገኖቼ ሰፈፍ የሌለው ወለላ ነው። ምንም የምትመርጡት የለም፣ ዝም ብሎ መውሰድ ብቻ ነው። እንዴት ይደንቃል ወገኖቼ! እንደዚህ ያለውን ምግብ፣ እንደዚህ ያለውን ወለላ ጨጓራ ራሱ ዝም ብሎ ነው የሚያሳልፈው። የተጣራ ነው፣ ድካም የለው። የተጣራ ምግብ እማንጠራጠረው የሽማግሌ ምግብ ለምን ትጠራጠራላችሁ? ወደ ሰማይ እየቀረበ ስለሆነ የሚናገረው እውነቱን ነው። የሚዋሽ እኮ ብዙ ዘመን የቀረው የሚመስለው ነው። ገና ለመኖር፣ ገና ለመደላደል፣ ገና ለማታደል የሚያስብ እኮ ነው የሚዋሽ። ወደ ሞት የቀረበው እውነት ይናገራሉ። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ስለዚህ ወገኖቼ ጥበብ ማለት መክሊት ነው። ስትሰጡ ብዙ ትቀበላላችሁ፣ አለበዚያ ራሱ እየመከነ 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 ዋጋው እየገሸበ እየገሸበ ይመጣል። መስጠት ይጨመርላችኋል። አንድ እውነት ስታውቁ ለሌላው ሰው ዝሩት፣ ለሌላው ሰው ተናገሩ። ዛሬ የገረመኝ ነገር በሉ። ዛሬ አንልም መቼም ይሄን ነገር አንልም። እንደው ብንደዋወልም ሴል ወጥቷል ነው እንደዚህ ቃረግሷል ነው እንጂ ከእቃ አልፈን ወደ ጥበብ ለመድረስ ወገኖች ቁልቁል ጉዞ ጀምረናል። ጥበብን እንለዋወጥ ነበር። ዛሬ ሳነብ የገረመኝ፣ ዛሬ የሰማሁት ትምህርት፣ ዛሬ የሰማሁት ቃለ እግዚአብሔር፣ ዛሬ አንድ ሽማግሌ የነገሩኝ ነገር። ስንት ጊዜ ሆናችሁ ይህን ከሰማችሁ? ስንት ጊዜ ሆናችሁ ይህን ካስተላለፋችሁ ወገኖች? ጠቢብ እነዚህን ከመስማት ጥበብን ጨምራል። ወገኖች ኑሮ ሁሉ ቁሳዊ ሲሆን አያስጠላም? ወገኖች ሴቱ ሲገናኝ ይህን መጋረጃ የተገዛሽው የሶፋው ጨርቅሽ ሲያምር በቃ ህይወት ይህ ብቻ። ወንዱ ሲገናኝ ልክ እንደዚሁ መሬት የት ነው የሚገኘው? ቤቱ በስንት ነው የሚያልቀው? በጣም ይሰለቻል ወገኖቼ፣ በጣም ይሰለቻል። የበቃኝ ኑሮ የምንኖረው ጥበብ ሲኖር ጥበብ ሲኖረን ነው። ጥበብ ከሌለን ዓለሙም አይቀበልን እኛም ሳንቀበለው እናልፋለን። በምድር ላይ ተገኝቶ ብቻ ማለት በጣም ከባድ ነገር ነው። ተገኝቶ ነበረ ተብሎ ማቱሳላ 969 ዓመት ኖረ ይላል። ይሄን ሰራ አልተባለ። የእድሜ ብዛት አያሰራም ወገኖቼ። የእድሜ ብዛት ቢጠቅም ኖሮ የእድሜው ባለቤት 33 ዓመት ከሶስት ወር አይቆይም ነበር። እስጢፋኖስ ሰራ የተባለውን ማቱሳላ አልሰራም። የአስራ ሰባት ዓመት ወጣት ብዙ ለመኖር ሳይሆን ብዙ ለመስራት ጸልዩ። እንደውም እግዚአብሔር ካልባረከው አንዳንዴ ዘመን ሲጨምር ሕዝቅያስ የሰራውን በሙሉ ነው የካበው የናደው፣ የካበውን በሙሉ ነው የናደው። እግዚአብሔር አሁን በቅቱ አልውሰድ ሲለው ቆይ ልቆያለሁ። እግዚአብሔር በቃ ሲለን እኛ የምንቀጥል ከሆነ ለማበላሸት ነው፣ የሰራነውን ለማውደም ነው።
ሰዎችም እኛ ጋር በቃ ከተባሉ ይቀጥሉ ካለን ችክ ካለን ለማውደም ነው። ጠቢብ እነዚህን ከመስማት ምን ይጨምራል? ጥበብን ጨምራል። ወገኖቼ የጥበብ ምግብ እኮ ቁንጣን አይዝም። የጥበብ ምግብ ሁል ጊዜ አዲስ ነው። ዓለምን እኮ አዲስ የሚያደርጋት ቁሳዊ ነገር አይደለም፣ የተለያዩ ጥበቦች መኖራቸው ነው። እማናቀውን አንድ አዲስ ነገር ስናውቅ እንኳን ኖርኩኝ እንላለን። ተሸፍኖ እንደ መሞት ያለ የሚያሳዝን ነገር አለ ወገኖች። ጥበብን ሳያውቁ መንፈሳዊ ጥበብ ማለት ነው፣ የኑሮ ጥበብ ማለት ነው። እግዚአብሔር በኑሮ ጭማቂ ውስጥ ያስተላለፈው እውነት ማለት ነው። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ጥበበኛ ሰው ካገኛችሁ የተጎሰመ ሰው ነው፣ የተጎሰመ ሰው ነው። እጣኑ እኮ ካልተቃጠለ አይሸትም፣ በእሳት ነው የሚሸተው። አበባው ካልታሸ አይሸትም፣ ብርቱካኑ ካልተጨመቀ አይረካም። ጠቢባን የሚያረኩ ሰዎች የተጨመቁ ሰዎች ናቸው። እንዲሁ እንደተፈጠረ ያለ ሰው ወገኖች፣ ንግግሩ በጣም ከባድ ነው ወገኖች። አይለየውም፣ ዝም ብሎ መለጠፍ ነው እንዳልቦካ ጭቃ። ዝም ብሎ የሚያስቀይምና የማያስቀይሙን አይለይም። የአዋቂና የልጅ ንግግር አይለይም። ስለዚህ እግዚአብሔር ጥበብን ላስቆጥራችሁ ወይስ ገንዘብን ይላችኋል? ማን ነው ጥበብን የሚለው ወገኖቼ? ደርድር ያሰራዋለሁ ነው የምንለው አይደለ? ምሁሩን ሁሉ ወገኖቼ፣ ህሊና ባዶ ከተማ ሆኖ ከተማ በተገዙ ምን ጥቅም አለው? የራሳችሁ ደሴት ቢኖራችሁ፣ የራሳችሁ ከተማ ቢኖራችሁ፣ ነገር ግን ራሳችሁ ከሸፈተባችሁ ምን ጥቅም አላችሁ? አዎ ጠቢብ እነዚህን ከመስማት ጥበብን ይጨምራል። ባለጠግነት ከጥበብ አያርቅም፣ ድህነትም ለጥበብ ምክንያት አይሆንም። ወገኖቼ ጠቢብ የምንሆነው ህይወትን ከእግዚአብሔር እንደምንማራት አድርገን ስንማራት ነው። ጠዋት ነጋ ማለት ወገኖቼ ትምህርቱ ተጀመረ እኮ ማለት ነው፣ ተጀመረ ማለት ነው። ስለዚህ ጥበብ ማለት ምን ማለት ነው? አንደኛው በአይኑ የሚያየውን አንደኛው በልቡ ሲያይ ነው ጥበብ ተዘርግቶ ያለው። አንዱ አንድ ጊዜ አይቶ ይሄዳል፣ አንዱ ሁለት ጊዜ ያየዋል። ሁለት ጊዜ ያየው ጠቢብ ነው። አይቼዋለሁ ግን ልብ አላልኩትም ነው የምንለው፣ አያችሁ። ስለዚህ ሁለት ማየት አለ ማለት ነው። የአይን ማየት አለ፣ የልብ ማየት አለ። ልብ ስንለው ነው ጠቢብ የምንሆነው። ልብ ስንለው ነው። ስንቶቻችሁ ናችሁ ሰርክ ላይ ፀሐይዋ ልትጠልቅ ስትል ውበቷን የምታጣጥሙ? ጠዋት ንጋት ላይ ጮራው ሲፈነጥቅ ስንቶቻችሁ ናችሁ እግዚአብሔርን የምታመሰግኑ? ብዙዎቻችን ከተፈጥሮ ጋር ተለያይተናል። እግዚአብሔር ፀሐይን፣ ጨረቃን፣ ከዋክብትን፣ ዛፉን፣ ቅጠሉን እኮ ቤተ ዘመድ አድርጎ ነው የሰጠን። ቤተ ዘመድ ቢሆኑ አይደለም ወይ የእኛን የተቃጠለ አየር ወስደው የእነሱን አዲስ አየር የሚሰጡ? በጣም ለጋስ ዘመዶቻችን እኮ ቢሆኑ ነው። ስለዚህ ወገኖቼ ይሄ ሁሉ ዘመድ ባለበት ዓለም ላይ ብቸኝነት የሚሰማል ይሄንን ማጣጣም ስላልቻለን ነው። እንደውም ደህና ነን ደህና ነው ወገኖቼ። እኛ ተንቀሳቃሽ ስልክ እንጂ የሚደንቀን አበባ ይደንቀናል? አይደንቀንም። ሰው የሰራውን እንጂ እግዚአብሔር ያበጀው ለማየት ጥበብ ያስፈልጋል፣ ጥበብ ያስፈልጋል። ጠቢብ እነዚህን ከመስማት ጥበብን ምን ይላል? ይጨርሳል ነው የሚለው? ይጨምራል ነው። ጥበብ ማለቂያ የለውም፣ ጥበብ ማለቂያ የለውም። አዳምና ሔዋን በገነት ኃጢአት ሀፍረት ሲያስከትልባቸው የምን ልብስ ዘፉ? የቅጠል ልብስ። እግዚአብሔር ደግሞ ለዚህ የሚቸግር መፍትሄ
ምን አበጀላቸው? የቁርበት ልብስ አንድ ጥሩ የቁርበት ልብስ አንድ ጥሩ ሌዘር ቀድመን ነው እንችላለን። አዎ ጥበብ አይጨረስም። የእግዚአብሔር ጽድቅ አይጨረስም። የእግዚአብሔር እውነት አይጨረስም። የቅጠል ልብስ አይደለም የቁርበት ልብስ ነው። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ቤተ ክርስቲያንን ስንስል የእግዚአብሔር ቤትን ስንስል ወገኖቼ ከጥበብ አኩርፈው ደሴት የሰሩ ሰዎች ስብስብ ነው የሚመስለን። አይደለም፣ ጥበቡ የፈለቀው ከዚህ ነው። ፊደሉ ከየት መጣ ወገኖቼ? ስነ ጥበቡ ከየት መጣ? ኪነ ህንፃው ከየት መጣ? ስልጣኔው ከየት መጣ? የመድኃኒት ቅመማው ከየት መጣ? ዲፕሎማሲው ከየት መጣ ወገኖቼ? ኢትዮጵያ በመንግስት ደረጃ ዲፕሎማሲ ሳንጀምር ቤተ ክርስቲያን ሲጀመረችላት ከየት መጣ? ትምህርት ሚኒስቴር ሳይቋቋም እነ ኤሌታ ትምህርት ሚኒስቴር ነበሩ። ስለነዚህ አባቶች እግዚአብሔር ይመስገን። አሜን። አዎ ወገኖቼ፣ ዳይዳይ ምን አይነት መስዋዕትነት ነው? የውሻ ቤት ውስጥ እየኖሩ ትውልድን መቅረጽ አይገርማችሁም እንዴ ወገኖቼ? ዛሬ ቢንጣለንለት መምህርነት የሚፈልግኛ ውስጥ አለ። መምህር መሆን እኮ የትውልድ እናት መሆን ነው። ይሄ የሚገባው ራእይ ላለው ሰው ነው። ገንዘብ ራእዩ ለሆነ ሰው ግን አይገባው። ዛሬ በዲግሪ የሚመረቁ በምን የሚመረቁ የሚለብሱት ልብስ አለ አይደለም? ምን አይነት ነው? ከላይ ቆብ አለው፣ ከስር ደግሞ ቀሚስ አለው። ዩኒቨርሲቲዎቹ የነበሩት ገዳማት ውስጥ ስለነበረ አስተምሮ በምን እንመርቃቸው ሲሉ በራሳቸው ቆብና ቀሚስ መርቀዋቸው ነው። ይኸው ምን ላይ ሆኖ የቀረው የታላላቅ የትምህርት ተቋማት መሰረት ቤተ ክርስቲያን ነች። ዛሬ ከጥበብ የሸፈቱ ሰዎች መጠራቀሚያ የሚመስላቸው ብዙ ሰዎች አሉ። ለምን? በእኛ ስንፍና። የአባቶቻችን ተመራማሪዎች ነበሩ፣ በጣም ሊቃውንቶች ነበሩ። ስለ ህዋ ሳይንስ የሚያውቁ ነበሩ፣ ስለ ስነ ከዋክብት የሚያውቁ ነበሩ፣ ስለ አቡሻህሩ፣ ስለ ቁጥር ባህሩ የሚያውቁ ሰዎች ነበሩ። እኛ በአንድ ጥቅስ ሸፍተን አሰደብነው፣ ክርስትናው አሰደብነው። ጥበብ መውጫው ቤተ ክርስቲያን ነው። ዛሬ አዲስ ነገር ልናመጣ አይደለም። አባቶቻችን የተናገሩት ከገባንም ትልቅ ነገር ነው። ከገባንም አንድ አባት ሲናገሩ ስለ አንድ ቅዱስ ፓትርያርክ ሞት ሲናገሩ ምን አሉ? በአደባባይ አይደለም ወገኖች፣ እንደው በግል ሲናገሩ ነው። በግል ብዙ ጊዜ እውነት ይነገራል። የአባታችን ሞታቸው ያሳዝናል። እንኳን ትምህርታቸው ስድባቸው እንኳ እስኪገባን ሳምንት ይወስድብን ነበር። ትምህርት ነበረ። አዎ ወገኖቼ፣ እነዚህ ጠቢባን የሚና ትችታቸው እንኳ ተግሳጻቸው እንኳ ቶሎ የማይገባን፣ በገባን ጊዜ ደግሞ እየሰራን ነው የሚመጣው። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ስለዚህ ምን ያህል ገንዘብ አለኝ ሳይሆን ምን ያህል ጥበብ አለኝ ነው ቁም ነገሩ። ለምን ስንል ገንዘብ ከሞት አያድንም፣ ጥበብ ግን ያሻግራል። ወገኖቼ ጥበብ ማለት ምን ማለት ነው ስንል እምድር ላይ ቁጭ ብለን እሰማ መገኘት እኮ ነው። ሰይጣን ለምን የሚቀናብን ይመስላችኋል? ግዙፍ አካል እያለን በአምልኮ መንፈሳችን ሰማይ ማደሪያ ይገባል። እሱ ደግሞ እኔ መንፈስ ሆኜ እንዴት አልገባም፣ እነሱ ስጋ ሆነው እንዴት ይገባሉ እያለ በዚህ ነው የሚቀናብን። ጥበበኞች ስንሆን በአንድ ጊዜ የሁለት ዓለም ወራሽ ነው የምንሆነው። በሰማይ ማደሪያ ነው የምንውለው ወገኖቼ። ጠቢብ እነዚህን ከመስማት ጥበብን ይጨምራል። ስለዚህ የያዝነው የአምልኮ ጥበብ፣ የዝማሬው ጥበብ ወገኖች ሰይጣንን ጭምር የሚያስቀና ነው።
ጠቢብ እነዚህን ከመስማት ጥበብን ይጨምራል። ምንን ከመስማት? ከላይ እውቀት፣ ተግሳጽ፣ ጽድቅ፣ ፍርድ፣ ቅንነት፣ ጥንቃቄ ዘዝናያቸዋል። እነዚህን ከመስማት ጥበብን ይጨምራል። ስለዚህ ጨምሩ እንጂ አትቀንሱ። አንድ ገጽ የምታነቡ ወደ ሁለት ሂዱ፣ አትቀንሱት። ጨምሩ ነው የሚለው ወገኖች። መጨመር ያስፈልጋል፣ መጨመር ያስፈልጋል። እውቀቱን መጨመር፣ ጥበቡን መጨመር፣ ምግባሩን መጨመር ያስፈልጋል። አንድ በጣም የታወቁ ሊቅ ነበሩ፣ በቅርብ ዘመን ላይ ሞቱ። እቤታቸው ሰው ሊጠይቃቸው መምህር ያልገባኝ ነገር አለ አስረዱኝ ለማለት ሰዎች ይኖሩ እንዲህ ይኬር ነበር ወገኖች። ጠቢብ ፍለጋ እንኳን ጠቢብ ፍለጋ አይደለም ህልም የሚፈቱ ሰዎች ነበሩ። ለወይዘሮ ገሌ ነው ህልሜን የማስፈታ አላባክነውም የሚባሉባቸው ሰዎች ነበሩ። ዛሬ ስለ ህልም የማይወራ ስለ ጋዜጣ ነው። ዜና ሰምተሃል ነው የሚባለው እንጂ እንደምን ይታያል የሚልም የለም። ምን ይታያል እኮ ቢያንስ መንፈሳዊነት አለው። ታዲያ እኚህ ሰው ያስተምሩ ያስተምሩ ያስተምሩና መጨረሻ ሲሰናበቷቸው ልጆች አደራችሁ መሀል አትሁኑ ይላሉ። ምን ማለት መሰላችሁ? ሳምንት ስትመጡ ሰው ጨምራችሁ ነው። ጠቢብ ምን አይደለም መሀል አይደለም፣ ሁሉም ስጋ ይወልድ ወገኖች፣ ለሁሉም የተፈቀደ ልጅ አለ። በጥበብ መውለድ ልጆች ያደራችሁን ምን አትሆኑ መሃን አትሆኑ። ስለዚህ መሃን መሆን የለብንም ወገኖች። ዛሬ ያገኘናትን ጥበብ ማስተላለፍ አለብን። ወንጌል ማለት ምን ማለት ነው? ትርጉም የምስራች ማለት ነው። በሀገራችን ወጣችሁ አንድ ሰው የምስራች ስትሉት ምንድን ነው የሚለው? ምስር ብላ ነው የሚለው። እንግዲህ እንዴት አድርገው ቢሰራ ይሆን? ያን ጊዜ እንዴት አድርገው ቢሰሩት ይሆን ወገኖች? እውነትም ደግሞ ሴት ካገኘ ከዶሮ ያስንቃል። ስለዚህ የምንሰብከው ወንጌል የምስራች ስንል ምስር ብላ የማያሰኝ ከሆነ ችግሩ ከኛ ነው። ሰውየውን የሚያስቆጣ ሰውየውን የሚያሳዝን ከሆነ ከኛ ችግር አለ ማለት ነው። የምስራች እንጂ ክርስቶስ ተቃውሞ አላውቅም። መነቃቀፍ አላከም። ይሄ ሁሉ የምን ጦት ነው? የጥበብ ጦት ነው ወገኖቼ፣ የጥበብ ጦት ነው። ሰው ጥበብ ከሌለው ጦርነት ሳይመጣበት ጦርነት ይፈጥራል። ጥበብ ግን የመጣውን ጦርነት አብርዶ ይሸኛል። በጥበብ ቃል ጦርነት፣ እሳት፣ ቁጣ ሁሉ ምን ያለ ይበርዳል ወገኖች፣ ይበርዳል። አስተዋይም መልካም ምክርን ገንዘቡ ያደርጋል። እንደባጭሩ ነግሬያቸዋለሁ ባለፈው። ቢያንስ መልካም ምክሮችን ምን ይላል? ይመዘግባል። ስንቶቻችን ዛሬ ደብተር አለ? ቃለ እግዚአብሔር የምንመዘግብበት በዚህ በምንቀዳው ነገር አለ የምንተማመነው? እሱ አይኖርም ወገኖች። ስልኩ ሲጠፋ አብሮ ነው የሚጠፋ ሁሉ ነገር። ለትውልድ የሚቆይ የተጻፈ ነገር ነው። ወላጆቻችን ማንበብ አልተማሩም፣ ማንበብ እንዳማራቸው ይኖራሉ። እኛ ማንበብ ተምረን ማናነብም አናሳዝንም ወገኖች፣ እናሳዝናለን። የአይን ብርሃን የሌላቸው ሰዎች ሁል ጊዜ እኛን ታሳቢ ያደረገ ጽሑፍ ለምን አትጽፉልንም ይላሉ። መጽሐፍ ቅዱስ ለምን በድምፅ አይሆንልም ይላሉ። አይን ያለው አያነብም። አንድ ሰው አይታችኋል? ልጅ መንገድ ላይ እግሩን እንደ እጁ አድርጎ ወንበር የሚሰራ ቢያንስ በአንድ ጊዜ 50 ሰው አንዳንዴ 20 ሰው ከቦት ነው የሚያየው። እጅ ያለው ግን የማይሰራ እግዚአብሔር ለአንዱ ጥበብ ይሰጠውና እግሩን እጅ ያደርግለታል። ሰው ጥበብ ደግሞ ከራቀው እጁም ቀጤማ ይሆናል። አስተዋይ መልካም ምክርን ገንዘቡ ያደርጋል። እግዚአብሔር አለ ምክንያት ይህንን አልነገረኝም።
ቅድም ሲነበብ ሰምታችኋል አይደለ? ለምስጋናው ክብርን ስጡ ሚል አይደንካችሁ ወገኖች? ለምስጋናው ምን ስጡ? ክብርን ስጡ። መዝሙር 65 ስና ለምስጋናው ክብርን ስጡ። ለዝማሬ ክብር መስጠት አለብን። የሚቀርበው ለማን ነው? ለእግዚአብሔር ነው። ደካማ ሰው ቢዘምረው እንኳን የሚቀርበው ለኃያል አምላክ እኮ ነው። አንድ አባት ጋር ሂደን አባታችን እንደው መዝሙር የለም እንዲህ ዝክፈቷል አለ አሉ። ከፈቱ። እንደው መዝሙሩ ወገኖቼ ገና አዝማቹን ሳይጀምር እኛ ወሬ ጀመርን። ከዛ አንድ መዝሙር ሲያልቅ ጠበቁና ዘጉት። ለምን ዘጉት? አባታችን አልሰማነውም እኮ። ሲዘጋ ግን ሰማን። እኔ ቤት የማይደመጥ ነገር አይከፈትም አሉ። ስብሐት እግዚአብሔር ነው፣ የእግዚአብሔር ምስጋና ነው። ካልሰማችሁት እንዴት ቤት ጭር እንዳይል ነው ወይ? በብዙ ለምስጋናው ምን ስጡ? ክብርም ስጡ ስጡ። ዛሬ የሚዘምሩ እህቶች ቢነሱ እንዴ የምንላቸው እኮ ነገር እኮ አለ አይደል እንዴ? ክብርን እኮ እየሰጠን እኮ አይደለም ያለ ነው። እንደ አዝማሪ ነው የምናስባቸው። በዚህ በገጠሩ ስትሄዱ የገጠር ልጅ ሆኖ ከርሞ እንግዲህ ቤተሰቡ ጋር ሲሄድ ሰባኪ ከሆነ እንደው አንዳንዶቹ አንዳንድ ሁሉ ቦታ ላይሆን ይችላል። ብዙዎች የሚጠየቁትን ነው የምሰማውን ነው መነግራቸው። እንዴት ነው ያችን ነገር አሁንም ትፖተልካለ ነ የሚሉ ስልፈግር እኮ ነው። ሰባኪ እኮ ማለት አፈ ንጉስ ማለት ነው። የክርስቶስ አፍ ማለት እኮ ነው። ሰዎች የሚረዱት እንዴት ነው? እንደ ፖለቲካ ትንታኔ ነው የሚያዩት። አይደለም፣ እነሱ ብቻ እንዳይመስላችሁ። አንድ ጥሩ ተናጋሪ ፖለቲከኛ ሰው ወደ ቤተ ክርስቲያን ቢመጣ ስበክ ብለን ማይክ የምንሰጠው ለምን? የመናገር ችሎታ ስለሚመስለን። ጸጋ መሆን አልተቀበልንም፣ እኛ አልተቀበልንም። ይዘፉ የነበሩ ሰዎች ወደ ቤተ ክርስቲያን ሲመጡ መጀመሪያ የምናቀርብላቸው ምንድን ነው? መዝሙር ነው አይደለም? ምክንያቱም ዝማሬ የድምፅ ጉዳይ ስለምናደርገው ዓለም መሆኑን በሆኑ ጥያቄ ነው። ከእግዚአብሔር ነው። ድምፅ ስላለው ሰው አይዘምርም። ንግግር ስላወቀ አይሰብክም። ጆሮን መማረክ ይቻላል። ልብን የሚማረክ መንፈስ ቅዱስ ነው። መንፈስ ቅዱስ ነው ወገኖች። ልብ ለባለቤቱ እኮ የሸፈተ ነው። እንዴት እኛን ማርከዋለን? ባለቤቱ ያልቻለው እኮ ነው። ባለቤቱ ያልቻለው በሩን ሲዘጋበት በመስኮት የሚወጣበት፣ መስኮቱን ሲዘጋበት በጣራው ቀዳዳ የሚወጣበት ነው። ሀሳብ ማለት ያንን የሚያስገዛ የእግዚአብሔር መንፈስ ነው። አስተዋይም መልካም ምክርን ገንዘቡ ያደርጋል። አንዳንድ ጥቅሶች ስናነብ ነው ግርም ይል ነው አይደለ? አስተዋይ ስለመዘገባቸው ነው። እንደኛ ቢሆን ኖሮ የሚያስገርም ጥቅስ አይኖርም ነበር። አስተዋይም መልካም ምክርን ገንዘቡ ያደርጋል። ስለዚህ መልካም ምክር አለ፣ እንደገና ምን አለ? ክፉ ምክር አለ። አኪጦቤልን ታስታውሳላችሁ። በምክር የታወቀ ነው። የዳዊት አማካሪ ነበረ። ኋላ ደግሞ ማን ሆነ? የአቤሴሎም። ዳዊት አንድ ነገር ጸለየ፣ አኪጦቤል ልጁ አቤሴሎምን ጠላት አድርጎ አነሳስቶበት ከዙፋን ሲሰደድ እግዚአብሔር ሆይ አለ የአኪጦቤልን ምክር ስንፍና አድርግበት። ምን ማለት? ከመቀመጫው አይነሳ እኮ ነው። ሰነፍ ቁጭ ብሎ አይደለም የሚውለው? ከመቀመጫው መነሳት አይደለም ሞቱ? ስንፍና አድርግበት፣ ከመቀመጫው አይነሳ፣ አቅም አያገኝ እኮ ነው። ክፉ ምክሮች አሉ፣ ልጅን በአባት ላይ ጠላት የሚያደርጉ አሉ ወገኖች። ስለዚህ መልካም ምክርን መለየት በራሱ መታደል ነው። በራሱ መታደል ነው። በጣም ጠንቃቃ መሆን አለብን። ስለ ወዳጆቻችን ለምንሰማው ነገር ጠንቃቃ መሆን አለብን ወገኖች፣ ጠንቃቃ መሆን አለብን። ዛሬ ስለ ወዳጆቻችን ወገኖች በአንድ ንግግር ነው የምንቀየረው። ሊሆን ይችላል ነው የምንለው። በፍጹም አንልም፣ በፍጹም። እኔ ወዳጄን አውቀዋለሁ። ወዳጅ እኮ ለወዳጁ አምባሳደር ማለት ነው። እሱን ወክሎ የሚሰራ የሚናገር እኮ ነው። ወዳጅነትን ቀብረነዋል።
ስለዚህ መልካም ምክር እምንሰማው ስለ ትዳራችሁ ስትሰሙ በጣም ደጋግማችሁ አስቡበት። እንደሰማችሁ አታስተላልፉ። ያፈር ወይ እንኳን ትንሽ መጥቶ ነው የሚለቀው። እንደ ቆርቆሮ አሸንዳ እንዳትሆኑ ወገኑ። ዝም ብላችሁ አታስተላልፉ። አቁማችሁ በጣም አስቡበት አስቡበት። ያልተጨበጡ ምክሮች የተጨበጡ ችግር ያመጣሉ። ያልተጨበጡ ምክሮች ስለ ትዳራችሁ ስትሰሙ በጣም አስቡበት። የኔ ባል አያደርገውም በሉ በሉ ወገኖች። ለአንድ ደቂቃ መመስከር ክብር ነው። በጣም የሚከባበሩ እንዲህ እስከ ዛሬ ካየኋቸው እንዲሁ በጣም ከሚገርሙኝ ባለ ትዳሮች ያየኋቸው አሉ። 40-50 ዓመት አብሮ ነው ሆናቸው። ሁለቱም ሲናገሩ ሰምቻለሁ በጆሬ። ሚስቴ ከወንድ ጋር እንኳን ባያት አልጠረጥራትም። ወንዱም ልክ እንደዚህ ነው የሚለው፣ ሴቷም ልክ እንደዚህ። የኔን ባል በፍጹም እንደው ተኝቶ ባየው አላምንም፣ አያደርግም። መታመን እኮ ነው የሚያስረው ወገኖች። እንዴት ደስ ይላል ወገኖች፣ እንደዚህ ለመተማመን መብቃት፣ እንደዚህ አንዱ ለአንዱ መመስከር መቻል የእግዚአብሔር በረከት እኮ ነው። ይሄ እምነት በራሱ ለሰውየው አቅም ይሆነዋል። ይሄ እምነት በራሱ ሰውየውን ይጠብቀዋል እኮ ወገኖች። ሰውን በጠበቃችሁት ቁጥር ማምለጫ ነው የሚፈልገው። አይምሮ እየሰለጠነ ይመጣል። አንዳንድ ጊዜ ያላሰበውንም እንድናሳስበዋለን እኮ መንገድ እንመራለን። ስለዚህ ስለ ወዳጆቻችሁ የምትሰሙትን ምክር፣ ስለ ትዳራችሁ የምትሰሙትን ምክር በጣም አስቡበት ወገኖች። ቃል ቤትን ያፈርሳል። በቃል የተገነባ ዓለም ነው፣ በቃልም ይፈርሳል። አስተዋይም መልካም ምክርን ገንዘቡ ያደርጋል። አስተዋይ ሰው ማለት ምን ማለት መሰላችሁ? አስተዋይ ሶስት አይኖች ያሉት ነው። ትላንት፣ ዛሬ፣ ነገ። ትላንትና ላይ ይሄዳል። እንደዚህ አይነት ሐሳቦች ከዚህ በፊት ተንጸባርቀዋል፣ ምን አመጡ? ዛሬ ላይ ያያል። ዛሬ ወዳጄ ለኔ ጥሩ ነው፣ ለምን እንዲህ ሊባል ቻለ? ነገ ላይ ይሄዳል። ይሄ ሁሉ የገነባሁትን ነገር እንደቀላል ላፈርሰው ነው ወይ? ለእርሱ ባላዝን ለልፋቴ አላዝንም ወይ? አስተዋይ በሶስት ሚዛን ነው የሚለካው። በሶስት ሚዛን ነው። ሶስት ቦታ ላይ ደም ብትሰጡ ውጤቱ አንድ አይነት ከሆነ ትረጋጋላችሁ። ሶስት አስተዋይ መልካም ምክርን ገንዘቡ ያደርጋል። ወገኖቼ ምንም የዳኝነት ላይ ባንሰየምም በዳኝነት ላይ ባንቀመጥም ከብዙ አንጻር ግን በየቀኑ ሕይወት ፍርድ ቤት ነች። የብይን ነው ሁሉ ነገር። ያ ዳኛ ሲቀመጥ እንዳይሳሳት በቀኝና በግራ እሱን የሚያህሉ አሉ አይደለም? ይረዱታል። እንደገና ምስክር አለ እዚህ ጋር። እዚህ ጋር ደግሞ አቃቤ ሕግ የሚባል አለ፣ ብዙ ዝርዝሩን ባላውቀው። እዚህ ጋር ምስክሮች አሉ፣ እዚህ ጋር ጠበቃ አለ፣ እዚህ ጋር አቃቤ ሕግ አለ። ሚዛናዊ ሆኖ ለመፍረድ እነዚህ ሁሉ ያሟግታል። አንድ እውነትን ለወራት ያስሰዋል። ሕይወትን በየቀኑ ችሎት ናት ወገኖቼ። ስለዚህ በግራ በቀኝ መዝኑ። የሰማችሁትን ሁሉ አትልቀቁት። የገመታችሁን ሁሉ አታንጸባርቁት። ምክንያቱም ችግሩ ከደረሰበት በግምቱ የጠፋ ብዙ ሰው ስላለ ነው። በግምቱ የጠፋ ብዙ ሰው ስላለ ነው። በእውነት እግዚአብሔር ይርዳን። ግምት ከባድ ነገር ነው። ከባድ ነገር ነው። አንድ እህት በጣም ፈሪ ነች። በጣም በጣም ነው የምትፈራው። ታዲያ ወንድሟ ደጃ መሸ ከሆነ ከእናቷ ጋር ቁጭ ትላለች። ቁጭ የምትለው ለወንድሟ አስብ አይደለም፣ ፍርሃቷ። አንድ ሲተኮስ ልጅሽን ገደሉት፣ ዝም በይ ሟርተኛ። ሁለተኛ ሲደገም አየሽ ክብደት ያነሳ የለ አልሞት ሲል ደገሙት ሲሉ እሷ ማብራ ውርድናለች። ግምትን ማለት ወገኖቼ፣ ሰውየው አይሞትም እኛ እንሞታለን።
ግምቶቻችንን ባመንን ቁጥር እለት እለት ለጭንቀት እለት እለት ለፍርሃት ተላልፈን እንሰጣለን። ወገኖች ህይወት ቀጥ ብሎ እየተጓዘ ነው። እኛን የምንታወቀው ሁሉም ነገር በሰላም እየሄደ ነው። እኛን የምንበጠበጠው ጦርነት ፈጥረን። ስለዚህ ሁልጊዜ እምነትን መለማመድ ያስፈልጋል። መልካም ምክር ለዚህ ነው ያረ እሳትን ያበርዳል። ክፉ ምክር ደግሞ ውሃውን ምን ያደርገዋል? እሳት ያደርገዋል። እግዚአብሔር ጸጋውን ጥበቡን ያድለን። አቤቱ አምላካችን እግዚአብሔር ሆይ እናመሰግናለን፣ ስለሰጠህን ጊዜ በጎ ስለሆነው ስለአንተ በረከት ምስጋና በማደሪያ ለአንተ ይሁን። እንደ ቸርነት ዕለት ዕለት ይጥበብ ረሃብተኞች አድርገን። ረሃብ ብቻም ጌታ ሆይ ይጎዳል፣ ይገላል። ጥጋቡንም አንተ አሰናዳለን። ጠቢባንን ጨምርልን እግዚአብሔር የዘላለም አምላክ እውነተኛ ጠቢባንን። ዛሬ ጥበበኞች ቢጠፉ ጥበበኛ የሚባሉ ሌሎች ናቸው። እውነተኛ ጠቢባንን እንደ ሰሎሞን ከአንተ የተማሩ ነገስታትን የሚመሩ ካህናትን የሚያቀኑ ለህዝብም ደግሞ ጎዳናን የሚያሳዩ እሳት የሚያበርዱ ጠቢባንን ላክልን። አስተዋዮች አድርገን፣ ለምክርም ጠንቃቆች አድርገን። መልካሙ ምክር እንዳያልፈን፣ ክፉ ምክር እንዳያገኘን በጸጋ ጋርደን። ከምናውቀው የማናውቀው ይበዛልና በቸርነት ምራን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተ ይገባል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።